Nasiha Islamic Media. Nasiha Islamic Media. Subscribe. Antawi, የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት ዲና ሙፍቲ በሰጡት በመጪው ሁለት ሳምንት ሁሉም እስረኞች ወደ ሀገር ቤት እንደሚገቡ አረጋግጠዋል ለኢትዮጵያ ሕዝብ ይህ ደግሞ በጣም ደስተኛ ነኝ በጣም በጣም ደስ ብሎኛል በከፊል ደስ ብሎኛል እርግጥ ሙሉ አይደለም ቤት ሰበራ አሁንም መረጃዎችን ከተለያየ አቅጣጫ ያጠናከርኩ ነበር በጅዳ በከፊል ይህን ያክል የከፋ ባይሆንም የተወሰኑ ቦታዎች ሮይስ አካባቢ እንደነበረ ቋት ላይ በሪያድም የተወሰኑ አንዳሉ አሁንም የተወሰኑ አንዳንድ ቦታዎች ላይ በውስጥ መረጃዎች ደርሰውኛል ነገር ግን እንዳጠቃላይ ከሰሞኑ ስንጮህበት እንደነበረው መንግስትና ተወካያችን ነው ችግሩ ባለው መሰረት መንግስት ለመቀበል ዝግጁ መሆኑን 24 ሰዓት እየሰሩ መሆኑን በዚህም ወደ 40 የሚደርሱ በጅዳ ቆንስላ የተመለከትኳቸው ወጣቶች እዚያው ሀገር የተወለዱ ጅክ ደስ በሚል ሁኔታ ሴቶችም ወንዶችም ፎርም እየሞሉ ነው እስር ቤትም ለማረጋጋት እንደሞከረው ደስተኛ ሆነዋል ፎርም ሞልተዋል ከመጪው እሁድ ጀምሮ በቀጣው ሁለት ሳምንት እስከ 50 እስከ 80 ሺህ የሚደርስ እስረኛ ሊሄድ ይችል ይሆናል ስለዚህ ሁሉም እስረኛ የሚቀር ነገር ባለመኖሩ አልহামዱሊላህ በዚህ እንደግል በጣም ተደስቻለሁ አልহামዱሊላህ ረብል ዓለሚን አላህን አመሰግናለሁ የጮህንበት ነገር ሁሉ በስኬት ይተናቀቃል የሚቀረን በዜግነታቸው ብቻ ተመጣው እየተሳደዱ ወይም ደግሞ ስራ ለመስራትም ተቸግረው እቤት አሁን ካሁን ገቡ ብለው የሚቸገሩ ዜጎቻችን ጉዳይ ይህ ደግሞ ይቆማል ብለን ተስፋ እናደርጋለን አንጻራዊ የሆነ መረጋጋት አለ ላይክ አድርጉት ሼር አድርጉት በዚህ በተጨማሪ እስር ቤት ላይ ባሉ ልብ በሚነካ ሁኔታ በተለይ ህፃናት እርጥብ አራሶች ገና በዛሬው በትናንትናው ዕለት ከኪሎ 70 በ8 ቀን አራስ የሆነች እስር ቤት ገብታ ነበር ቆንስላው ደርሶ ሁኔታዋን ወደ ጥሩ ሁኔታ እንድትገባ ተደርጓል ሌላው በትናንትናው ዕለት እንደሰማችሁ ወይም ደግሞ ብዙዎች እየላካችሁልኛለሁ አንዲት እግሬን ታስሬያለሁ የምትል ናት በየግሩፑ እየተንሸራሸረ ነው በሷ ላይ መግለጫ ሰጥተናል በትናንትናው ዕለት የጅዳ ኮሚኒቲ ኃላፊ የሆኑት አቶ አወል የጅዳ ቆንስላ ያለችበትን ደርሶ ጉዳዋ ችግሯ እንደተፈታ ተናግሯል ስለዚህ ይህንን ኦዲዮ አትላኩት በየግሩፑ ተልቆ ስታውትም አስቁሙት ማለት ይህ ነገር እርግጠኛ ነኝ ከዛሬ 5 ዓመት በኋላ ሰዎች ይልኩታል ችግሩ ይሄ ነው የኛ ለይተን አለማወቅ ችግሩ ተፈቷል የልጅቱ በሌላ በኩል ላይ ያለው ርብርብ አሁንም እንደቀጠለ ነው ዜጎች በተለይ የህፃናት የተለያዩ አፋዛዎች የተለያዩ ነገሮችን እያመጡ ነው ወደ በዚህም ላይ በዛሬው ዕለት እንደተመለከታችሁት ወሎ ቲዩብ እና ታጠቅ ሚዲያ ለምን እህቶቻችን ሰራሚክ ላይ ብላት ላይ ይተኛሉ እርጥብ አራሶች የአካል ጉዳተኞች በእድሜ የገፉ እናቶች ህፃናቶች እንዴት በዙባላ ኪስ ላይ ይተኛሉ በሚል በዛሬው ዕለት 100 ፍራሽ በሁለታችን ወጭ ለቆንስላው ገቢ አድርገናል ማለት ነው ይህ ማለት 100 እህቶቻችን የሚተኙበትን ውሃ የተለያዩ ነገሮች ያው እየመጣ ነው ነገር ግን ህፃናት በዚህ ቀዝቃዛ ሁኔታ ለሙቀት ኖርም ደግሞ ይሞቃል ሰራሚክ ላይ በቆሻሻ መጣያ በዙባላ በጥቁር ኪስ ላይ ህፃናት ተኝተው በማየታችን ልባችን ነበር የደማው በዚህ የተነሳ ለወገኖቻችን እኛም የሰራነውን ለማሳየት ሳይሆን
ነገር ግን ሌሎች እኔስ እንዲሉ ስሜት ለማስገባት ነው ሰደቃ ነውካል ይሄን አደረግ ይሄን አላደረግን ለማለት ለእናንተ ኮመንት አለመሆኑን ተገንዝባችሁ ነገር ግን እኔስ ምን ያደረኩ ነው በኔ በኩል ምን ይጣበቃል ብለው ሌሎች ባለሀብቶች ብዙ መርዳት የሚችሉ ብዙ አቅም ያላቸው እንዲረዱ ማነቃቂያ እንዲሆን ነው ስለዚህ በዛሬው ዕለት 100 ለእናቶች ፍራሽ ገቢ አደርገናል በዚህም ወንድሜ የወሎ ቲዩብንም ከልብ ነው የማመሰግነው እንድታመሰግኑልኝ ሼር አላደረጋችሁም ወይም ላይክ አላደረጋችሁም ምን ነው ሼር ላይክ ያንሳል አላደረጋችሁትም በመሆኑም በአሁኑ ሰዓትም በነገው ዕለትም የሚቀጥል ሲሆን ጅዳና አካባቢዋ የምትገኙ ሌላው ሪያድን በተመለከተ ሙሉ መረጃ ያገኘን አይደለም አደራጁን እንዴት እናደርግ ለማን እንስት ምን የሚል ነው በዚያ ጋጣሚ በጅዳ በየትኛውም ቦታ ኮሚኒቲው እንዳለው ከሆነ ምንም አይነት ሰዎችን አልወከልንም ራሳችሁ በየትኛውም በሚሻወራችሁ በታክሲም ሆነ በምን መላክ እንጂ ኮሚኒቲው ምንም አይነት ሰው አለመወከሉን ገልጿል በተለይ ትሬቨር በፍጹም መስጠት ጥሩ እንዳልሆነ በቃ መንገዱ እንዲሁም በአልባሳት ወይም ደግሞ ውሃዎችን ውሃ ብዙ አይቻለው በዚህ አጋጣሚ ብስኩቶችን ለህፃናት የሚሆኑ የተለያዩ ነገሮችን ማምጣት የምትችሉ መሆኑን እንገልጻለን ነገር ግን ሰብሳቢ ነን ብለው ብር ይሄን አዋጡ የሚሉ ካሉ ትክክል አለመሆኑን የጅዳ ኮሚኒቲ አስተውቋል በዚህ አጋጣሚ ይሄንን ማለት ወዳለሁ ሪያድ መዲና ጂዛን ሌሎች አጠቃላይ ሁሉ ምስረኛ ነው የሚሄደው ሪያድ ያለው ይቆያል ጅዳ ያለው ይሄዳል ማለት ሳይሆን ሁሉም እስረኛ የውጭ ጉዳይ ሚኒስተር ቃል አቀባይ ዲና ሙፍቲ እንደተናገሩት እንደምንም ብለው በተቻለ መጠን በየቀኑ እስከ 8 በረራዎችን በማድረግ በዚህ 2 ሳምንት ውስጥ አመት የሆነውም አመት ከ6 ወር የሆነውም 6 ቀን የሆነውም ሁሉም ወደ ሀገር ቤት ይገባል ማለት ነው ይህን ደግሞ ዛሬ ማረጋግጠውልናል ከዲፕሎማቶች ከመጡት ልዑካኖችም ይሄ ነገር ቢኖርም የበለጠ ደግሞ በውጭ ጉዳይ ሚኒስተር ቃል አቀባይ በሁለት በሳምንታዊው የጋዜጣዊ መግለጫቸው ላይ ሰጥተው አልሐምዱሊላህ አዎ በተደጋጋሚ ላለፉት አመታት ወደ ሀገራችን እንግባ ብሎ ህዝቡ እየጠየቀ ነው ሌላው ደግሞ በቅርቡ ባጭር ጊዜ ውስጥ ይህንኛው ከተጠናቀቀ በኋላ ባጭር ጊዜ ውስጥ ዜጎች በራሳቸው በፈቃደኝነት የሚሄዱበት መንገድ እየተሰራበት ነው የሚገኘው ዜጎች ወደ ሀገራቸው እስር ቤት ሳይገቡ በቆንስላውና በኤምባሲው ተመዝግባችሁ ሀገራችሁ የምትሄዱበት ነገር ግን አሁንም ሙሉ ያልሆነው ደስታችን ሰበራ ላይ ያነጣጠረ ቀንም ሌትም መውጫ መቀመጫ መቆሚያ ያሳጣው ጉዳይ አየር ቢሰጡን ንፋስ ቢሰጡን ትንሽ ጊዜ ቢሰጡን ወሬም ቢሆን 2 ሳምንት ቢሆን ጥሩ ነው በያስባል ይህ ደግሞ አሁንም ጥረታችን ግፊታችን መንግስታችን እስከ ጠቅላይ ሚኒስተር ዶክተር አብይ አህመድ ድረስ ይሄ ነገር የተወሰነ ጊዜ ሊሰጠን ይገባል እንኳን ህገወጥ የሆኑትና ህጋዊዎችም ቢሆን ለመውጣት ዝግጁ ናቸው ብዙዎቻችሁ ዶክመንትም በተለያየ ነገርም እኔም ተናግሬዋለሁ መሄድን ሳይሆን የፈራ ነው እስር ቤት ነው ብላችኋል የእስር ቤት ጉዳይ ካሁን በኋላ አያሳስብም አይዟችሁ ሌላው ሁሌ ይሄ ነገር ይባላል ብላችኋል የአሁኑ ግን የከፋ ነው የአሁኑ እጅግ በጣም ያመረረና ከአቅም በላይ ከቁጥጥር ውጭ የሚወጣ ነው እስር ቤቱ እየሞላ ነው ሰብአዊ ቀውስ ይፈጠራል ስለዚህ ለኛ ብለው ሳይሆን ለሁለቱ መንግስታት ለራሳቸው ሲሉ የማይቻል ነገር ነው እንጂ የህዝቡ ጩኸትና የህዝቡ ሪታማ ካመት በልጦታል ሆኖም ግን አሁንም እናመሰግናለን የመጡት ዲፕሎማቶች
ወደ የት ነው የደረሱ እንዳለው ግራዝማች ወደ ሳውዲ ነው የመጡ ስራቸውንም ይሄውና አይተናል በተለይ መረጃዎች ከደረሱ በኋላ ታጠቅ ሰሞኑን አረጋብ አድርጃለሁ ምክንያቱም ቀጥታ እርግጠኛ መሆን ሲቻል ብቻ ነው ማውጣው በሚል እንጂ ያው የተወሰኑ መረጃዎች ነበሩኝና ለዛም ነው ለዘብ ያልኩት ማለት ነው ከሰሞኑ ቀዝቀዝ ብያለሁ ከጩኸቴ ምክንያቱም ደግሞ እየተሰራ መሆኑ ራሳቸው መግለጫ መስጠት አለባቸው በተቋም ደረጃ ያልኩት ከዚህ ቀደም ከኢድ በኋላ ስራ ይጀምራል የሪያድ ብለው መረጃ ከሰጡን በኋላ ሳይጀምር በመቅረቱ ከሁለት ጥሩ አይደለም እንደዚህ ስለዚህ ተቋሞች ራሳቸው መግለጫ መስጠት አለባቸው ልክ ዛሬ የውጭ ጉዳይ ሚኒስተር ቃል አቀባይ እንደተናገሩት ቆንስላው የጅዳ የሪያድ ኤምባሲ መግለጫ እንደሰጣው እኛ ደግሞ ለህዝብ ተደራሽ ለማድረግ ከነዚህ ህጋዊ ከሆኑ ተቋማት መረጃውን እንወስዳለን ስለዚህ በዚህ መንገዱ የምንቀጥል ይሆናል ማለት ነው በአጠቃላይ በዛሬው ውሎ ያለው በሳውዲ አረቢያ የተወሰነ የመረጋጋት ነገር ያለባቸው ቦታዎች አሉ ሆኖም ግን አሁንም እንዳትዘናጉ ዝግጁ ናችሁ የገንዘብ አያያዛችሁ እንዲሁም ደግሞ ልንሄድ እንችላለን ብላችሁ ተዘጋጅታችሁ መቀመጥ እንዳለባችሁ የምትችሉ ደግሞ ወደ ረፍት ቤት አለመንጣት እንዲሁም ደግሞ በምትያዙ ሰዓት በሩን በሰላም ከፍታችሁ በሰላም እጃችሁን ሰጣችሁ የወደቀ ሰው አለ ጉዳት የደረሰበት ይሄ አላስፈላጊ ይሆናል ከእውነት ይሄ ጥሩ ያልሆነ ነው ሀገር ነው መንገባውና ተረጋግታችሁ ምንም ችግር የለ እስር ቤትም አትቆዩ አይምጡ ከመጡ ግን ሰላሙ አለይኩም ሲሏችሁ ወአለይኩም ሰላም ዋጅብ ነው መልሶላችሁ ማለት ነው አበር ደርሰው በመስኮት ብትገባ ሽንት ቤት ብትገባ ላይለቁ ነገር ሰላሙ አለይኩም ብሎ ጀረስ ያደርግ ወዲያውኑ መክፈት አለባችሁ ማለት ነው ስለዚህ ይሄንን በማድረግ ኢንሻአላህ ያሉ ነገሮችን ትኩስ መረጃዎችን ለእናንተ የሚጠቅሙትን አሁንም የምናቀርብ ይሆናል በተለይም በዛሬው ዕለት በጅዳ ቆንስላ በመገኘት የነበሩትን ወጣቶችን አይቻለው እንዲሁም ደግሞ ቀኑን ሙሉ ሲሰሩ ውለው ማታ ላይ ኢሻ አካባቢ እየደረሰ ኢሻ አካባቢ ነው ወደ 40 የሚሆኑ እዚህ ሀገር የተወለዱ አረበኛ ቋንቋ በደንብ የሚችሉ ፎርም ሲሞሉ ውለው ሲገቡ አይቻለው ደስ ይላል እንቅስቃሴዎች አሉ አይዟችሁ አይዟችሁ አብሽሩ አብሽሩ አለን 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 ወገን አላችሁ አይዟችሁ የታሰራችሁም አብሽሩ እንዴ እኛ ያለን እኛ ያለን አይዟችሁ ሁላችን ከተባበር ደግሞ የሳውዲ አረቢያ ያሉ ትለያላችሁ ቀኖች ናችሁ ዛሬ የታሰሩ ዛሬ መተኝቻ ያጣ ዛሬ ህፃን ልጇን በዙባላ ኪስ ያስተኛች ትናንት ለብዙዎች ስትረዳ ለታመመ ስትረዳ ብዙ ነገር ህይወቷን ስታሳልፍ የኖረች እህታችን ናት ስለዚህ አለናችሁ አይዟችሁ ወገን አላችሁ ሀገር ቤት ሄዳችሁ ደግሞ ጽኑ ሆኖ አብሽሩ ለኸይሩ ነው ለእናንተ እዚህ ሁሌ የሰው ሰራተኛ ሆኖ ከመቅረት ለኸይሩ ነው ምንም ችግር የለው ምንድነው ያለው ዘፋኝ አምናም ቂጣ ዘንድሮም ቂጣ ነው ያለው እና ይሄ ነው ደስ ብሎኛል ሰሞኑን በጣም ተከፍቼ ነው የሰነበትኩት ዛሬ ትንሽ ፈገግ ነው ስለዚህ ሳትፈልጉም ያለ ፕሮግራማችሁም ቢሆን አንድ ጓደኛዬ ልቅደመውና አንድ ነገር ፈገግ ካስባለኝ ከሰሞኑ አድኛው ሙጨን ታውቁታላችሁ መቼም ነቆራው ከባድ ነውና ያው ባትፈልጉም ፈገግ ማለታችሁ አይቀርም በቃ አይ አንልም ብላችሁ ደግሞ ፊታችሁን ላለ ማለት ኮፍተር ብላችሁ እንዳትጠብቁ እኔን እንዳታከስሩኝ ማለት ነው ስለዚህ ብዙዎቻችሁ ስለምትወዱኝ ከአሁኑ ፈገግ ብላችሁ እየጠበቃችሁ ይሆናል እና በምርጫው አካባቢ ከታዘብኳቸው ብሎ ነው እንግዲህ ወንድሜ አድኛው አላውቅም አንድ ሰው አለ ነው ያለ ግን ምናልባት ይችን ነገር አንተም ብላት ሊሆን ይችላል ምንድነው አይታችሁት ከሆነ እና ምናልባት ሰበራውን ቀነስ እንዲያደርጉት ከዚህ ጋር ነው እንደው ምናለ ትንሽም ቢያንስ ሌሊት ሌሊት ቢያደርጉት ቀን ቀን እንኳን ቢያንስ ወጥተን ሰርተን ብንገባ እና ጓደኛው ጋር ሲጣሉ በቃ ልክህን ነው ማሳይ ብሎ
እደግምብሃለሁ ይለዋል እና ጓደኛው ያው በእኔ አረዳድ ነው እንግዲህ ቃል በቃል አልመልሰው ይችላልው እኔ በተረዳሁት ነው አይ ወይም ልጨምር ይችላልው ወይም ልቀንስ ይችላልው በእኔ አረዳድ ነው ያልባት ለምን እንዲያልክ እንዳትችልኝና የራሴን አገላለጽ ነው እና አይ አደግምብኝም ሲለው እደግምብሃለሁ ሲለው ምን አድርጎ ነው የደገመበት መከመቻው እንዲጮ አድርጎ ነው የደገመበታል እና ሰውየው ታክሲ ሲገባ መከመቻው ይጮሃል እንደው ተሰቀቀ ምን አባቱ ያደርገው ሲገባ እዛም ይጮሃል ይሄ ሰውዬ በጣም ሲቸገር አማራጭ የለውምና እና ለጓደኛው ያው ይደውላል የተቸግሯል የትም መሄድ አልቻለም ታክሲ ላይ ሲቀመጥ ይመቀመጫው ይጮህበታል ስለዚህ ስለተቸገረ ያው ደወለለት እሺ ምን ፈለክ ብሎ ሲያነሳለት አባክህ ያንስ ድምጹን በአሁን ድምጹን ቀንስልኝ እና እኔም የሚሰሙኝ ቢሆን በአረበኛም ቢሆን ንገሯቸው እና ባይሆን ሌሊት ስበሩ እባካችሁ እንደው ቀን ቀን ወተንም እና እንግዲህ አሁን ያልሳቀ ሰው ትንሽ እኔ ስራ ሳቀኝ እና ቢያንስ ጓደኛው እንደውሎ ያው ታክሲ ላይ አላስሄደው ስላለ መቀመጫው እየጮ አስቸገረው ያም ተንኮለኛ ነው ይህን ያክል መጨከን አልነበረበት እና ሲደውልለት ምን አለ ምን ፈለክ ሲለው ምን ፈልጋለው ባይሆን ድምፁን ቀንስልኝ አለው ብሏል ማለት ነው እና ባይሆን እንደው ከሰሙ ምን አለ ለሊት ጋር ቀንቀን እንኳ አልሐምዱሊላህ ሰሙ እንግዲህ አሁን መሽቷል ያልተኛችሁም ኮፒራይት አስይዛችኋል ይህን ቆርጣችሁ ይችናለሁት በታጠቅ ሚዲያ ስም ዩቲዩብ ላይ አስመዘግበውና ስለዚህ እናንተ ቀየር አድርጋችሁ ወይም ስለዚህ ነው ትንሽ እርግጠኛ ነኝ በደንብ ባትስቁም ፈገግ ማለታችሁ አይቀርም ምን እናደርጋቡ ያው በከፊል ደህና ነው ሰላም ነው አይዟችሁ አብሽሩ ደስ እንዳላችሁ ፈገግ እንዳላችሁ ተስፋ አደርጋለሁ አህመድ ወሎ የለም ይህንን ብትጭን ኮፒራይት ነው ጨክንብሃለሁ ቲክቶክ ላይ ነው እንግዲህ እየቆረጣችሁ እኔ የለኝም እዛው ሌሎቻችሁ ትልኩልኛላችሁ ማለት ነው የዛሬው ቆይታ ይህንን ይመስላል ደስ እንዳላችሁ ተስፋ አደርጋለሁ እስር ቤት ያላችሁ ሁላችሁም ትሄዳላችሁ እንኳን ደስ አላችሁ በጣም ደስ ብሎኛል እንደ ግልም አልሐምዱሊላህ አብሽሩ ትክክለኛ ነው ሐሰተኛ መረጃ ባለመሆኑ አትጠራጠሩ ሁልጊዜ መግለጫ ሰልችቶናል ለምትሉ አብሽሩ ስለዚህ ያ ውሸታም ወረኛም ሁሌም ቢዋሽም አንድ ቀን እውነት ሆኖ ላሙን አስበልቷልና ሁሌ ውሸት ነው ያላችሁ እንዳትበሉ ስለዚህ ይሄንን ይመስላል አከብራችኋለሁ ወዳችኋለሁ ሰላም ሁኑልኝ ላይክ እና ሼር ግን አላደረጋችሁት እዚህ ያላችሁ እስኪ አንድ ጊዜ ላይክ አድርጉትና ግጩት በቃ ላይክ ገጭታችሁ ትውጡ አንድ ደቂቃ ሰጣችኋለሁ አዎ አልহামዱሊላህ በተለይ ስርበት ያላችሁ አልহামዱሊላህ ያው የምንችለውን አሁንም ለኮሚኒቲው ስጡ ሌሎች ጅዳና ካባቢ ያላችሁ ያው በእኔና በወሎ ቲዩ በታጠቅ ሚዲያ ስም እንደነገርኳችሁ 100 ፍራሽ ዛሬ ሰጠናል ደስ ይላል
ኢንሻአላህ በተለይ ህፃናቶች ነፍሰ ጥሮች እንዲሁም ደግሞ ያካል ጉዳት ያለባቸው ሽማግሌዎች እዛች ላይ ርፍ ይላሉ ሰራሚክ ላይ ከመተኙ በጣም ይከብዳል ብዙዎች ደግሞ 40 አመት 30 አመት ተቀምጠው በቤታቸው እንደፈለገ ብዙ ነገር ያላቸው ሁሉ ተያዟሉ ስለዚህ እዛች ላይ አረፍ እንዲሉ ነው ሌሎችም ደግሞ ይሄን አይተው ይጨምራሉ እርግጠኛ ነኝ ለማሳየት ነው እኛ ይሄን ተጠቀምንበት ይሄንን ይመስል ነበር በናደሩ ሰላም ሁኑ የሪያድ ኮንስላ የሪያድ ኤምባሲ ባወጣው መግለጫ በነገው ዕለት ከሁለት ሺህ የሚበልጡ ዜጎች መግባት እንደሚጀምሩ አብስሮናል በተከታታይ በሳውዲና እንዲሁም በኢትዮጵያ አየር መንገድ በቀን ከስድስት በረራ በላይ ዜጎች በሙሉ ወደ ሀገር ቤት የማስገባቱን እንዲሁም ተመዝግበው በራሳቸው ትኬት ከፍለው የሚገቡ ዜጎችም በስፋት እየተሰራበት መሆኑና ከሰሞኑ የሚጀምር መሆኑን ፍንጭ ሰጥቷል ማለት ነው። የሰየው የሚያስበላው በተለይ ነገ መጀመሩ ስንጠብቀው የነበረ ነው። በጣም የሚያስደስት ነው። ሁሉም ደግሞ በዚህ አጋጣሚ አሁንም ጥሪያችን የምናቀርበው የቤት ሰበራው ነገር እንዲቆም አሁንም ቢሆን ፍንጭም የሰጡት ነገር የለም። አሁንም ተወካዮቻችን የ ዲፕሎማት የመጡ ሎካል ቡድኖችም ህዝቡ በጣም ተሰቅቆ ያለው የቤት ሰበራን ጉዳይ ነው እባካችሁ እንላለን አሁን ምናልባት ብዙዎቻችሁ በዩቲዩብ ስለምትከታተሉ ተመሳሳይ አንዳንዶች በዩቲዩብ የማይከታተሉኝ የፌስቡክ አለ ተከታዮቼ ከቅርብ ጊዜያት ወዲህ በተለይ ብዙ ተከታይ ያለው ዩቲዩብ ላይ በመሆኑ ወደ ዩቲዩብ ዞር ያለው ማለት ነው ፌስቡክም አለው በተለይ በጽሁፍ ወቅታዊ መረጃዎችን ከድሮ በተሻለ ሁኔታ በተለይ አሁን ወቅቱ ግዴታ በመሆኑ መረጃ የምትፈልጉበት ከመሆኑ አንፃር ያሉ መረጃዎችን ለናንተ የማቅረቡን ስራ የሚቀጥል ሲሆን አሁንም በአሁኑ ሰዓት ከደቂቃዎች በፊት የሪያድ ኤምባሲ ፔጅ ላይ በወጣው መግለጫ መሰረት በነገው ዕለት ሰኔ 19 በነገው ዕለት ጧት 2000 የሚደርሱ ከ2000 የሚበልጡ ዜጎቻችን ከጅዳ ተነስተው ወደ አዲስ አበባ የሚሄዱ ሲሆን በቀጣይ በሳውዲ አየር መንገድና እንዲሁም በኢትዮጵያ አየር መንገድ በየቀኑ ከ6 በረራዎችን የሚያከናውኑ መሆኑን ገልጾልናል። እናመሰግናለን። በጣም ደስ የሚል ነው ማለት ነው። በተለይ ግን ትኩረት እንዲሰጠው አሁንም ስጮህም ነው የቆየው በዩቲዩብ ምናልባት በዛ ያደመጣችሁ አሁንም የቤት ሰበራው ጉዳይ በጣም ከባድ ነው። ሰብአዊ ቀውስ ከዚህ ከፋ ቀውስ እንዳይፈጠር ነገሮች እየከፉ በሄዱ ቁጥር ሌላ አይነት ችግር እንዳይከሰት ያሰጋኛል። ህፃናቶች በሚያዙ ጊዜ ካያያዝ ጀምሮ ባስ ላይ ህፃናቶች ሴቶች ሽንት ቤት እንኳን ተሎ ባለመድረሳቸው ከምሽቱ 6 ሰዓት ላይ የተያዙ ከረፋዱ 3 ሰዓት ላይ ነው እስር ቤት የደረሱት። እስከዛው ድረስ ህፃናቶች እንዲሁም ደግሞ አዋቂዎችም ሽንታቸውን ባስ ላይ መጠቀማቸው እየተነገረ ነው። ይህ ደግሞ ትልቅ ውርደት ነው፣ ትልቅ ሽንፈት ነው። ዜጎቻችን ክብርያቸውን ሌላ ልብስ መቀየር የላቸውም። እዚህ ላይ ይሄ የተፈጥሮ ህግ ነው፣ ያስገድዳል። የሰው ልጅ ድንገት ይያዛሉ። ከማታ ጀምሮ እያጠራቀሙ እንዲህ አይነት ነገሮች አሁንም ቢሆን ባያያዝ ጉዳይ ላይ ልኡካኖቻችን ድንገት ከመያዛቸው ጧትም ማታም እየደነገጡ ባለበት ጊዜ ይሰጠን ወደ ሀገራቸው ይገባሉ። ይህን ነገር አሁንም እንድትገፉበት ነው የምንጠይቀው። ከዚህ በላይ ውርደት የለም፣ ከዚህ በላይ ሽንፈት የለም። በሌላ በኩል በመላው ዓለም ላይ የምትገኙ ኢትዮጵያውያን አሁንም ድምጻችሁን አሰሙ። ዝም እንዳትሉ። በረራ ተጀምሯል ብላችሁ ህጋዊ የሆነው ህዝብ እያለቀብን ነው። ህዝቡ ስራ እየሰራ አይደለም፣ ተደብቆ ነው ያለው። ጧትም ማታም ተቸግሮ ነው ያለውና
ዝም እንዳትሉ አሁን ነገ በረራ ሲገባ ሚዲያዎች እርግጠኛ ነኝ የሚሉት በሳውዲ አረቢያ ለብዙ ጊዜ ለብዙ ወራቶች ተዘግተው የነበሩ ዜጎቻችን ወደ አዲስ አበባ በሰላም መጥተዋል እያሉ ሚዲያዎች ሳውዲ አረቢያ ውስጥ ያለውን የቤት ሰበራን ሁኔታ ትኩረት እንዳይሰጠው ያደርጉ ይችላሉ። ስለዚህ በየትኛውም ዓለም ላይ ያላችሁ ወደ አገራቸው እንዲገቡ የማድረጉን ስራ ተሳክቶልናል። ሰየው እናመሰግናለን። ትልቁ ስራችን ህጋዊ የሆኑ ዜጎቻችንም አሁን ላይ እጅግ ተሸማቀው ስራ እየሰሩ አይደለም። ምግብ ገዝተው ለመንጣት ወደ ሱቅ መሄድ ተቸግረዋል። መኪና ይዘው እያሽከረከሩ መሄድ ተቸግረዋል። በአጠቃላይ ያሉበት ሁኔታ ኢትዮጵያዊ በመሆናቸው ብቻ ተሸማቀዋል። ሱቅ ላይ ሲገቡ እንደ አዲስ እንደ ሌላ እንደ ዜጋ ሳይሆኑ ኢትዮጵያዊ ሆኖ ኢትዮጵያዊነት ባለታሪክ ኢትዮጵያዊነት ጀግንነት ኢትዮጵያዊነት አልደፈርባይነት ኢትዮጵያዊነት ባለታሪኮች ነን። ግን አንገታችን እንድንደፋ ሆነናል። ኢትዮጵያ የሚባል እንደ ቆሻሻ የታየ እንደ ወንጀለኛ የታየ ምንም ንጹሃን ዜጎች ምንም አይነት ወንጀለኛን ማያዝ ማሳደድ ይቻላል። ግን ንጹሃን ዜጋን ማሸማቀቅ በየት ነው ያሉ የተባለ ከበባ ተይዞ መንግስታችን ባስቸኳይ ንጹሃን ዜጎች አገልጋዮች ሀዲሞች አሮጊቶችን እየጦሩ ያሉ ሽማግሌዎችን እያገላበጡ ያሉ ሽንት ቤት እያጸዱ ያሉ ልጅ እያሳደጉ ያሉ ወንጀለኛ በየትኛውም ሰዓት ራሱን ዝግጁ ሆኖ ነው የሚኖረው። አሁን እየተጎዳ ያለ ንጹሃን ዜጋ ለ30 አመት ለ40 አመት ለ50 አመት እዚህው ያረጁ ሽማግሌዎች አገሬ ያሉ አገራቸውን የማያውቁ ሰዎችም ተይዘውብናል። የሀገር ሽማግሌዎች ተይዘውብናል። የአካል ጉዳተኞች ተይዘውብናል። ከኔና እየወሰዱ ያሉ ዜጎች ተይዘውብናል። ከኔና ማቋረጥ የሌለባቸው ዜጎች እስር ቤት ገብተውብናል። ነፍሰ ጡሮች እስር ቤት ገብተውብናል። መጫቶች ገብተውብናል። ህፃናቶች በዚህ ሙቀት ገብተውብናል። ትኬት ቆርጠው ይሄዳሉ። ጊዜ ይሰጠን። ቤት ሰበራው ትንሽ አየር ይሰጠን። ትንሽ ነፋስ ይሰጠን። ትንሽ ወቅት ይሰጠን። ተወካዮቻችን ይህንን ነገር እባካችሁ አሁንም ጩኸታችን በአዲስ ሁላችንም መጮ የሁሉም ህዝብ ጥያቄ ለመሄድ ዝግጁ ነው። ግን ድንገት እየተሰበረ ንብረታቸውን ሳይልኩ ቤታቸው ለማንም ዱርዬ እየተዘረፈ ነው። ስለዚህ ንብረቱ የኢትዮጵያውያን ነው። ሞራኑ ይሄ ሊጠበቅ ይገባል። ወንጀለኛ ካለ አብረን እናጋልጣለን። ይነገረን። ምን እንደሆነ አላወቅንም። ልዑካኖቻችን መንግስታችን ስለ ችግሩ ይሄ ስለሆነ ነው ከሌላው ዓለም ዜጋ ተለይታችሁ የተያዛችሁ ያላችሁት ይሄ ችግር ስለተፈጠረ ነው ይበልን። ይህን መስፈርት አሟሉ ይበልን። ወንጀለኛ ካለ እናጋልጣለን። ያሊያ ግን ለብዙ ዓመታት እዚህ ሀገሬ ብለው የኖሩ ለዚች ሀገር ቀንም ጧትም ማታም ዱዓ የሚያደርጉ የሀገር ሽማግሌዎቻችን ሳይቀር ክብራቸው ተነክቶ እየተያዙብን ያሉ ህፃናት እየተያዙብን፣ ነፍሰ ጡሮች እየተያዙብን፣ ቤት ሰበራው በማንነታችን ጉዳት ደርሶብናል። ከዓለም ዜጋ ተለይተን እንደ ወንጀለኛ እንደ አራዊት ህጋውያን ሳይቀሩ እየተያዙን ያለ ይሄ ነገር መቆም አለበት። በዓለም ላይ ያላችሁ ዲፕሎማቶች፣ በዓለም ላይ ያላችሁ ማህበረሰብ አንቂዎች ድረሱልን። ድምፅ የለም። ስለ ሳውዲ አረቢያ የምንነግራችሁ ያወቅነውን ሁሉ እየነገርናችሁ አይደለም። መናገር ስለማንችል ይገባችኋል? ይሰማል? ብዙ አለ የሚዘገንን በጣም የሚያሳዝን ኢትዮጵያዊ መሆንክን የሚያሳፍር ብዙ አለ። አናወጣውም፣ አንናገርም። ከየትኛውም ያላችሁ ልዑካን ቡድኖች፣ ከየትኛውም ሀገር ያላችሁ የኤምባሲ ሰራተኞች፣ ከየትኛውም ሀገር ያላችሁ ዲፕሎማቶች፣ ከየትኛውም ያላችሁ የመንግስት ባለስልጣናቶች፣ ከየትኛውም ያላችሁ የሃይማኖት አባቶች፣ ክርስቲያኖችም ሙስሊሞችም ሁጥባ ላይም ተናገሩልን። ልጆቻችን በሳውዲ ያሉት እንደ ወንጀለኛ ተሸማቀው ነው ያሉ። ልዑካን አለ ግን
ቤት ሰበራውን ማስቀረት ቀርቶ ምንም ነገር ማድረግ አልተቻለም። አሁንም ለመላው ዓለም ህዝብ ምንናገረው ድረሱልን ድረሱልን ድምጽሁኑን ለማለት ወዳለሁ። በዩቲዩብም ስጮህ ስለቆየው ደግሞኛል አገብራቸዋለሁ ወዳቸዋለሁ። መረጃውን ደግሞ ሼር አድርጉት።